っていうのも。ተማሩ ሲዘምሩ ዝማሩ በመቀበል አብራቹ በደልታ በጥጨባ በሽሽባ እግዚአብሔርን አመስግኑ። እግዚአብሔርን ማመስገን መልካም ነው ይላል ቅዱስ ዳዊት። ስለዚህ እግዚአብሔርን አመስግኑ። እግዚአብሔርን ማመስገን መልካም ነው እንዲሁም ደግሞ ያማረ ነው። ለል ያላችሁ እግዚአብሔርን በጥጨባ በደልታ ወጣት ሰንበት ተማሪዎች ጋራ እግዚአብሔርን አመስግኑ። እስኪ ለልታው ከዳር እስከ ዳር ይመጣ ያንሳ ለልታው ለእግዚአብሔር ክብር ለእግዚአብሔር ክብር እልል ያላችሁ አመስግኑ። እግዚአብሔርን አመስግኑ። አው ወጣት ሰንበት ተማሪዎች ሸርክ ያልደረሳችሁ ቲሸርክ ቅዱስ ሚካኤል እዚህ ማግኘት ትችላላችሁ። እልልታው ከዳር እስከ ዳር ይድመቅ። ከተወጣ ሰንበት ተማሪዎች ጋር እግዚአብሔርን አመስግኑ። Thank you.
Thank you.
Let's go.